ዛሬ ድንቅ ነው እኔ ድንቅ ነኝ እኛ ድንቅ ነን ትልቅ ህልማለኝ ህልም ይቻላል ብለን ለማሳካት ስንጀምር በውስጣችን አንድ የውሸት ድምጽ አለ ይህ ሰውዬ ሰበኛ ይባላል ለአንዳንድ ሰዎችም ምን ይላቸዋል እጅ የለም እግር የለም የትም አደርስም ይላቸዋል ለዚህ ሰውዬ እንደሱ ነው ያለው ኒክ ቪሲክ ይባላል እጅና እግር የለው ህይወት ያለ እጅና እግር ምን ያክል ከባድ መሆኑ መገመቱ ምንም አያቅትም ኒክ ግን ለሰበኛው ደብዳቤ ሳይሆን መጽሐፍ ሙሉ ጻፈለት እጅና እግር ያለው ሰው መጽሐፍ መጽሐፍ ምን ያክል እንደሚከብደው እኔም አውቃለሁ እኔ አንድ መጽሐፍ ለመጽሐፍ በጣም ብዙ ጊዜ ፈጅቶብኛል ኒክ ግን አንድ መጽሐፍ ሳይሆን ብዙ መጽሐፍ የመጀመሪያ መጽሐፉ ግን ኒክ ምን ብሎ ነው የጻፈው ላይፍ ዊዝአውት ሊሚትስ አሁን ኒክ ቪሲክ እጅና እግር የለውም ኒክ ቪሲክ ላይፍ ዊዝአውት ሊሚትስ ብሎ ሳይሆን ላይፍ ዊዝአውት ሊምብስ ብሎ መጽሐፍ ይችል ነበር ምክንያቱም በእንግሊዝኛ እጅና እግር ሊምብስ ነው የሚባለው በዚህ መሰረት ኒክ ላይፍ ዊዝአውት ሊምብስ ወይ ደግሞ እጅና እግር አልባ ህይወት ብሎ መጽሐፍ ይችል ነበር ግን ኒክ ችግር ማውራት አይወድም ስለዚህ ኒክ ምን ብሎ ነው የጻፈው ገደብ አልባ ህይወት ወይ ደግሞ ላይፍ ዊዝአውት ሊምብስ ብሎ ነው የጻፈው ጤናችን ተመስገን ዛሬ ድንቅ ነው እኔ ድንቅ ነኝ እኛ ድንቅ ነን ትልቅ ህልማለኝ ህልም ይቻላል ብለን ለማሳካት ስንጀምር በውስጣችን አንድ የውሸት ድምጽ አለ ይህ ሰውዬ ሰበኛ ይባላል እኔ ዳዊት ድሪምስ ነኝ በውስጤ ደግሞ ዳዊት ሰበኛ አለ ሰበኛ ሁሌ ሰበብ ነው የሚፈጥረው በእኔ ውስጥ ያለ ሰበኛ የሚያሳብበው አውቃለሁ በአንቺ ውስጥ ያለ ሰበኛ ምን እንደሚለው በአንተ ውስጥ ያለ ሰበኛ ምን እንደሚለው አብዛኛው ጊዜ ሰበኛ ዛሬ ጧት ይደብራል ቢሮ መሄድ አልፈልግም አሞኛል ደክሞኛል ብር የለኝም ሰው የለኝም ትምህርት የለኝም አቅም የለኝም ልምድ የለኝም እዚህ ሀገር እኮ አይሆንም አፍሪካ እኮ በጣም ከባድ ነው ለአንዳንድ ሰዎችም ምን ይላቸዋል እጅ የለም እግር የለም የትም አደርስም ይላቸዋል ለዚህ ሰውዬ እንደሱ ነው ያለው ኒክ ቪሲክ ይባላል እጅና እግር የለው ህይወት ያለ እጅና እግር ምን ያክል ከባድ መሆኑ መገመቱ ምንም አያቅትም ኒክ ግን ለሰበኛው ደብዳቤ ሳይሆን መጽሐፍ ሙሉ ጻፈለት እጅና እግር ያለው ሰው መጽሐፍ መጽሐፍ ምን ያክል እንደሚከብደው እኔም አውቃለሁ እኔ አንድ መጽሐፍ ለመጽሐፍ በጣም ብዙ ጊዜ ፈጅቶብኛል ኒክ ግን አንድ መጽሐፍ ሳይሆን ብዙ መጽሐፍ የመጀመሪያ መጽሐፉ ግን ኒክ ምን ብሎ ነው የጻፈው ላይፍ ዊዝአውት ሊሚትስ አሁን ኒክ ቪሲክ እጅና እግር የለውም ኒክ ቪሲክ ላይፍ ዊዝአውት ሊሚትስ ብሎ ሳይሆን ላይፍ ዊዝአውት ሊምብስ ብሎ መጽሐፍ ይችል ነበር ምክንያቱም በእንግሊዝኛ እጅና እግር ሊምብስ ነው የሚባለው በዚህ መሰረት ኒክ ላይፍ ዊዝአውት ሊምብስ ወይ ደግሞ እጅና እግር አልባ ህይወት ብሎ መጽሐፍ ይችል ነበር ግን ኒክ ችግር ማውራት አይወድም ስለዚህ ኒክ ምን ብሎ ነው የጻፈው ገደብ አልባ ህይወት ወይ ደግሞ ላይፍ ዊዝአውት ሊምብስ ብሎ ነው የጻፈው እኔም ችግር አልወድም የአብዛኛው በአገራችን ያለ ሰው ችግር ሲመለከተው ስለ ችግር ማሰብ ማውራት መጨነቅ ይወዳል ይሄን ሰው ጧት ተነስቶ ማለት ነው ጧት ተነስቶ ዛሬ ደብሮኛል ዛሬ ደክሞኛል ላይክ ደስ ብሎት አይደለም ይወጣ ላይክ በአፉ እኔ ደብሮኛል ብሎ ባያወራም ከፊቱ ላይ ይታያል ይሄም ያመር ፊታችን በጧቱ እናበላሽዋለ ለምን እንደሱ ምን አድርገው ምክንያቱም ጭንቀት ያሰብ ነው መንገድ ላይ ስንሄድ ሁላለ ይሄ ለምን ነው በውስጣችን ያፈነው ጭንቀት ስላለ ነው ችግር ስናስብ ያ ጭንቀት እናፈነዋለን ያ ጭንቀት ደግሞ ይበታትነናል ጧት ስንነሳ ጠናችን በተገኘው ሰዓት በጸሎትና በመስከና ነው መጀመር ያለብን መጥፎ ልማድ ያብዛኛው ሰው ምን ነው ጧት ይነሳልና ሞባይል ይከፍታል እዛ ያለ ዜና ሁሉ ወደ ውስጥ ያስገባዋል ከውጭ ወደ ውስጥ በመኖር የውጭውን ዓለም መጫወቻ ነው የሚሆነው ምን ነው ያለብን ከውስጥ ወደ ውጭ ነው ብዙ ሰው ችግር እንደሚወድ እኔ ማቆም እንደው በተለይ ከኮሮና በፊት ማለት ነው ኮሮና ብዙ ነገር ቀይሮታል ከኮሮና በፊት ጧት ይነሳልና ሰው ሞባይል ከፍቶ ችግር ከላይ ደሳይለው ሞባይል ከፍቶ መንገድ ተገነባ ኤርፕሌን ገዛን ነገሮች ተቀየሩ እንደዚህ ያቀየረ አይ ዛሬ ዜና የለም ብሎ ነው ወደ ኪሱ የሚመልሰው ምክንያቱም አብዛኛው ሰው የመጥፎ ዜና ሱስ ይዞታል ግን ጠዋት ተነስቶ ሞባይል ከፍቶ ብጥብጥ ነበረ ችግር ነበረ እንደዚህ ተፈጠረ እንደዚህ ሰዎች ተጎዱ እንደዚህ ሰዎች ሞቱ ከተባለ ግን ዛሬ በቃ ዜና ተገኘ ከዚህ ወደዛ የሄደ ዜና ያካፋፍላል በሀገራችን ችግር ሊኖር የሚፈልግ ሰው የለም ማንም ችግር ሊኖር የሚፈልግ ሰው የለም ግን ምን አለ
በቃ ችግር የማንበብ የዜና ችግር የማንበብ ሱስ ሊይዘኝ ይችላል እና በቃ ችግር ሲኖር እናነባለን ለሌላ ሰዎች ዛሬ ሰምተሃል ዛሬ ሰምተሻል ብለን ልናካፍል እንችላለን። ይሲ በሀገራችን ችግር አለ በዓለም ችግር አለ። ችግር ግን በችግር አይደለም የሚፈታው፣ ችግር በመፍትሄ ነው የሚፈታው። ችግር ስለ ችግሩ በማማረር አይደለም የሚፈታው፣ ችግር መፍትሄ በመፍጠር ነው። ኒክ ምንድን ነው ያደረገው? ከኒክ መማር እንችላለን። ላይፍ ዊዛውት ሊምፕስ ብሎ ሳይሆን ስለ ችግሩ ሳይሆን ያማረው ተመስገን ነው ያለው። ምንድን ነው ያለው? አዎ እጅና እግር የለኝም። ላይፍ ዊዛውት ሊምፕስ ግን ኒክ እጅና እግር እኮ የለህም ምን ታደርጋለህ አሉት። ምን አላቸው? ትልቁ ስንክልና የአእምሮ ስንክልና ነው። እጅና እግር የለኝም ምንም ማድረግ አልችልም ካላቸው ምንም ነገር አይቻልም። እጅና እግር ባይኖረኝም መሆን ያለብኝ እሆናለሁ፣ መስራት ያለብኝ እሰራለሁ ካለ ደግሞ እንደሱ ነው። ከዚህ ምን ነው የምንማረው? ብር ላይኖርህ ይችላል። ብር ስለሌለኝ ምን ማድረግ አልችልም? አዎ አልችልም። ብር ባይኖረኝ መከፈል ያለበት መስዋዕት በመክፈል ተአምር እሰራለሁ? አዎ። ሰው ስለሌለኝ ምን ማድረግ አልችልም? አልችልም። ሰው ባይኖረኝ መሆን ያለብኝ እሆናለሁ፣ መስራት ያለብኝ እሰራለሁ? አዎ ይቻላል። ትምህርት ስለሌለኝ፣ ልምድ ስለሌለኝ ጥሩ ስራ ማግኘት አልችልም? አልችልም። ልምድ ባይኖረኝ፣ ትምህርት ባይኖረኝ መሆን ያለብኝ መሆን መማር ያለብኝ በመምራት የምፈልገው ስራ ማግኘት እችላለሁ? አዎ እችላለሁ። አልችልም ያልነው አንችለውም፣ እችላለሁ ያልነው ደግሞ እንችለዋለን። በተለያዩ ስልጠናዎች አንድ የምጠቀምበት ቆንጆ ቆንጆ የሆነ ኤግዛምፕል አለ። ይሄ ቆንጆ ኤግዛምፕል ምንድን ነው? ዩዥሊ ጠረጴዛ ላይ አንድ ውሃ በጠረጴዛ ላይ ያስቀምጣለሁ እና አንድ ከሰልጣኞቹ አንድ ሰው ጠራለሁ ወደ መድረክ እና ምን ብዬ ጠይቃቸዋለሁ? እባካችሁ እጃችሁን ወደ ይሄ ልምምድ ለምን ነው የማደርገው? የሆነ ጊዜ ስልጠና የሰጠሁ ያለሁ ስለ ኒክ አሁን በዚህ ሰዓት የሚገርም ደረጃ ነው የደረሰው። ኒክ ዋና ብቻ አይደለም የሚችለው፣ በሄሊኮፕተር ዳይቭ ያደርጋል። ዓለም ሙሉ የዞረ የሚያስተምረው አንድ መጽሐፍ ብቻ ሳይሆን ብዙ መጽሐፍ አትመዋል፣ ብዙ ቪዲዮዎች ሰርተዋል። ኒክ የማያደርገው ነገር የለም። ኒክ በቃ የተአምር ተአምር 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 እየፈጠረው ነው ያለ ኒክ ቪሲክ። አሁን በዚህ ሰዓት ደግሞ አግብተዋል፣ 4 ቆንጆ ልጆች ወልደዋል። የኒክ ታሪክ በጣም የሚገርም ነው እና ስለዚህ ሳወራ አንድ ሰው ቁጭ ብሎ ልቡን ከፍቶን እያዳመጠ ነበርና ልክ ጨርስ ምን አለኝ? ዋው ይህን ኒክ የምትለው ሰውዬ ታሪኩ ደስ ሲል፣ እኔም እኮ እንደሱ በሆነ ኖሮ አሸንፍ ነበርኩ አለ። ምን እያለ ነው ያለ? ያልገባም። እኔም በህይወት አሸንፍ ነበር። የኔ ችግር ምን ስለሌለኝ ነው? እጅና እግር ስላለኝ ነው። እኔ እንደ ኒክ ዩሲ በዚህ ሰውዬ ልንስቅ እንችላለን፣ ግን መሳቅ አለብን። በራሳችን ነው መሳቅ ያለብን። ምክንያቱ ሰበባችን አያልቅም። ሰበባችን ልብ ካላልነው ሁሌ እያሳበብን ከዚህ ዓለም ልንጠፋ እንችላለን። በዚህ ምክንያት ነው አንድ የውሃ ልምምድ ሁሌ የማዘጋጀው ማለት ነው። ውሃ ጠረጴዛ ላይ ያስቀምጣለሁ፣ አንድ ፈቃደኛ ሰው እጠራለሁ እና ምን ብዬ ጠይቃቸዋለሁ? እባካችሁ እጃችሁ ወደኋላ አድርጉት። እንደ ኒክ አናካብድም። እግራችሁ መጠቀም ችላላችሁ፣ እጃችሁ ግን መጠቀም አንፈቅድላችሁም። እና እጅህን ሳትጠቀሚ ከዚህ ውሃ መጠጣት ትችላለሽ ብዬ ጠይቃቸዋለሁ። ያለ እጅ እንደዚህ ብሎ ማለት ነው፣ ያለ እጅ ከዚህ ውሃ መጠጣት ትችላላችሁ ብዬ ስጠይቃቸው አይቻልም ይሉኛል። አብዛኛው ጊዜ ሙሉ ቀን የምናሰለጥነው ምንድን ነው? ሁሉም ነገር ይቻላል፣ የማይቻል ነገር የለም። ከዚህ ውሃ መጠጣት ትችላለሽ? አይቻልም ይላሉ። ከዛ ግን እንዲያስቡ አልነግራቸው መልሱ፣ እንዲያስቡ አድርጋቸዋልና ከዛ ማሰብ ሲጀምሩ ኦኬ መስዋዕት ነው መክፈል ያለብኝ፣ ከዚህ ውሃ መጠጣት እችላለሁ ብለው ያስባሉ። ስለዚህ በድጋሚ ጠይቃቸዋለሁ፣ እጅ ሳትጠቀም ከዚህ ውሃ መጠጣት ትችላለህ ብዬ ስጠይቃቸው አዎ እችላለሁ ብሎ ኦኬ የምችል ከሆነ ጠጣ ስላቸው አይ አሁንማ አልተዘጋጀሁም ነገ ይላሉ። ይሲ ሁለት ነገር ነው። መጀመሪያ ይቻላል ማለት አለብን፣ ሁለተኛ ጎንበስ ብለን መሞከር አለብን። ስለዚህ በድጋሚ አስቡላቸዋለሁ። ትንሽ ያሳብባሉ፣ ከዛ ግን ምስጢሩ ስለሚገባቸው ጎንበስ ብለው ይሞክራሉ። የመጀመሪያ ሲሞክር ይሳካላቸዋል? አይሳካም። ግን ሁለተኛ፣ ሶስተኛ፣ አራተኛ የሞክሩ ሲሄዱ ይሄዳሉ። ከዚህ የምንማረው ትምህርት ምንድን ነው? ሁሉም ነገር ይቻላል፣ የማይቻል ነገርም የለም። ግን መጀመሪያ ትልቁ ህልሜ መወሰን አለብኝ፣ ከዛ ይህ ህልም ማሳካት እችላለሁ ብዬ ማመን አለብኝ። ከዛ ቀጥሎ ደግሞ ጎንበስ ብዬ መከፈል ያለበት መስዋዕት ያለ ምንም ድርድር መክፈል አለብኝ። ይሄ ለመማር ግን ወደ ኒክ ቪሲክ መሄድ አያስፈልገንም። በሀገራችን ብሩክ ሽጥላ በጣም ከባድ ፈተና ነው ያጋጠመው፣ ግን ከሁሉ ሰው በላይ ደስተኛ ነው። ባለፈው ሐዋሳ ሄደን ነበር አንድ ስልጠና ከብሩክ ሽጥላ ጋር ለመሄድ። ሁሉ ሰው እያማረረ ነበረ፣ ሙቀት ሆነ እንደዚህ ሆነ። ብሩክ ሽጥላ ከመጀመሪያ ደቂቃ እስከ መጨረሻ ደቂቃ ሁሌ በፈገግታ ነው መንገዱ ሁሌ
እሱ ያጋጠመው ፈተና ማንም አያጋጠመው ብዙ ከባድ ፈተና ያለ ግን ሂዝ ኦልዌይስ ሃፒ አንደኛ አርቲስት ነው ሁሌ አሸናፊ ነው መጽሐፍ ጽፏል አንደኛ ጨርሶ ሁለተኛ ሄደዋል እኔ ገና አንደኛ እስካሁን አልወጣሁም አሁን እየጨረስኩ ነው ሰዎች ይረዳል የተለያየ ቦታዎች ያሰለጥናል የማያስበው ነገር የለም የማያደርገው ነገር የለም ስለዚህ አይናችን ከፍተን ካየን ተአምራችን በአካባቢያችን ያለ በአገራችን ግን ብሩኬሽላ ጥላ ብቻ ሳይሆን ሌላ ተአምረኛ ሰዎች አሉ ስለነሱ ደግሞ ነገና ያለን እነዚህ ምስጢሮች በመጠቀም በእርግጠኝነት ህልማችን እናሳካለን ህይወታችን ቤተሰባችን መስሪያ ቤታችን ብቻ ሳይሆን አገራችን አህጉራችን ዓለማችን እንቀይራለን አሸናፊ ሰዎች አንላይ ሌትስ ጎ አንቺ ድንቅ ነሽ አንተ ድንቅ ነህ እኛ ድንቅ ነን ዛሬ ድንቅ ነው ህይወቴ ድንቅ ነው አገሬ ድንቅ ነው አዎ ትልቅ ህልም አለኝ ህልሜ ይቻላል ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለ ምንም ድርድር ከፍላለሁ ሲደክመኝ አላርፍም እኔ ማርፎ ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው አዎ ሲደክመኝ አላርፍም እኔ ማርፎ አገሬና አውግሬንስ ከየማ